Shalom በጌታ የተወደዳችሁ ቅዱሳን እንዴት ናችሁ? ሰላም ለእናንተ ይሁን። ዛሬ እንግዲህ በግሎሪ ዞን ሚዲያ እኔ ዘማሪ ዳንኤል ሞገስ አጭር ምስክርነት አጋራቸዋለሁ። የተፈጠረው ነገር ምንድነው? በሁለት አመቴ በዚህ ምድር ላይ በህይወት አልነበርኩም። ያም የሆነበት ትልቁ ምክንያት በጣም ያመኝ ነበር። ስለዚህ በበሽታ ውስጥ ስለነበርኩ በህመም ውስጥ ስለነበርኩኝ ያ በህይወት መኖር መቆየት አልቻልኩም እና በአካባቢያችን የነበሩት እኔ በመኖርበት አካባቢ የነበሩ ቅዱሳን በብርቱ ይጸልዩ ነበር። የእግዚአብሔርን ፍት ይፈልጉ ነበር። እኔ እንድፈወስ እኔ እንድድን ያው ህይወቴ እንዲቀጥል ይፈልጉ ነበር። ግን በጊዜው አልተሳካም። እናቴ አማኝ ነበረች፣ አባቴም አማኝ ነው። በጣም እግዚአብሔርን የሚፈራ እግዚአብሔርን የሚያከብር ቤተሰብ ውስጥ ነው ተወልጄ ያደኩትና ግን እንግዲህ በበሽታ ምክንያት ምንም የመቆየቴ ነገር ያን ያክል ጊዜ አልነበረኝምና ህይወቴ አለፈ። ብዙ ግን ይጸልይ ነበር፣ በብርቱ ይጸልዩ ነበር። ነገር ግን ያው ጸሎት እንግዲህ ሲጸልይ እግዚአብሔር መልስን ይመልሳል። ግን እግዚአብሔር ደግሞ ሌላ ተአምራትን ሌላ ሚራክልን እንድናይ ስለፈለገ በጊዜው እግዚአብሔር በጊዜው ጸሎት እንግዲህ መልስን አልሰጠንም ነበር። ነገር ግን ለቀብር ፋሚሊዎች አስተካክለውኝ መቀበርበት ስፍራ ሌላ አካባቢ ነበር። ምክንያቱም ያ የምንኖርበት አካባቢ ላይ ትንሽ የክርስትና ቻሌንጅ ስላለው በጣም ከባድ ስለሆነ እዛ ቦታ ላይ መቀበሪያ ስፍራ ማግኘት አይቻለም። በጣም ስደት አለ፣ መከራ አለ፣ ችግር አለ። ኢቭን የኔ ቤተሰብ ስም አስፋልት ላይ ይጻፍ ነበር መቀበሪያቸው ተብሎ የመኪና መንገድ ላይ በቾክ ርዛ ነው ይባል ነበር። እኔ ምኖርበት አካባቢ እንግዲህ ደቡብ ጎንደር ነው ተወልጄ ያደኩትና ወደዛ አካባቢ ርዛ የሚባል ወንዝ ነው። በቃ ምንም የሞተ ነገር የሚገባበት ወንዝ ነው እና መቀበሪያቸው ዛ ነው ብለው አስፋልት ላይ ራሱ ይጽፉ ነበር፣ ስማቸውን ጽፈው ማለት ነው። እና ይሄን ያክል ቻሌንጅ የሚበዛበት የሚበረታበት አካባቢ ከመሆኑ የተነሳ ሀገር ከመሆኑ ከተማ ከመሆኑ የተነሳ መቀበሪያ ስፍራ አልነበረ። ስለዚህ እኔ ለመቅበር ወደ ሌላ ቦታ ነው ሙቪ ያደረኩት እና አባቴና እናቴ ናቸው። እናቴ አዝላኛለች፣ እኔን ይዛ ታክሲ ውስጥ ገባች እና ብዙ ሰው መከተል ይፈልግ ነበር። አብረን ሽንምጣ ይሏታልና እነሱ ግን ማንንም ሰው እንዲከተላቸው አልፈለጉም። በቃ አባቴ እንደውም ልጄን ሌላ ስፍራ ውስጥ ጃል ቀብረው መደብ አድርጌ ቤቴ ነው መቀብረው ይል ነበር። ነገር ግን ያው በጊዜው ሙቭ አደረግን ወደ ሌላ ስፍራ። እየሄድን ይያለ ነው እንግዲህ ትራንስፖርት ውስጥ ይያለ ነው የኔ እንደገና ወደ ህይወት ነፍስ ዘርቶብኝ እንደገና ሰው ወደ መሆን ማንነት ውስጥ የመጣውት ማለት ነው። እና በጣም የሚገርመው መኪና ውስጥ የክርስቶስ ኢየሱስ የተሰቀለበትን ሚገልጥ ፒክቸር ነበር እና እናቴ እሱን ያያየች ቪዥን ታይ ነበር። እኔን ረስታኛለች፣ አባቴ አጠገብ ያለ እና ቪዥን ታያለች። የምታየው ምራይ ኢየሱስ ክርስቶስ የተወጋው ጎኑ ላይ ደም ሲፈስ የሾህ አክሊሉ በጣም ጎርቶት ያ ደም ሲፈስ በቃ መከራውን ስቃዩ ነበር የምትመለከተው። እናቴ እሱን ነበር የምታየውና በዛ አጋጣሚ ጭልጥ ብላ ወደዛ ራይ ውስጥ ገብታ እኔ ደግሞ ከዚህ ነቃ ነበር። ይሄ ነው የሚገርመው ሚራክል፣ የሚገርመው ተአምራት ይሄ ነው። እኔ አሁን ላይ ትልቅ ሁኜ አንደርስታንድ ሳደርገው በጣም ነው የገረመኝ የደሙ ጉልበት ምን ያክል ፓወርፉል እንደሆነ። የተሰቀለው ኢየሱስ ለሞተው ነገር ህይወትን መስጠት ይችላል የሚባለውን እኔ አይቻለሁ፣ በህይወቴ አይቻለሁ። ለምን እናቴ በመታየው ራይ አልፎ ጌታ ኢየሱስ ክርስቶስ መከራ ሲያይ የሚገልጠውን ያንን ቪዥን ያያየች ያንን ራእይ ያያየች እኔ ከዚህ ነቃ ነበር። እና በዚህ ብቻ ያበቃም ታሪኩ በጣም የሚገርመው እናቴ ያን ቪዥን ያያየች አባቴ እኔን መንቃት ያይ ነበር። እና ልክ ያያየ የእናቴ ስም ጊዜ ወርቅ ነው። ጊዜ ወርቅ ልጁ ነቃልሽ አላት። እና አልሰማችሁም። ሁለተኛ ሲጠይቃት ሞገስ ምን አለበት ብታወኝ እኔ እኮ ኢየሱስን ያያየሁት ነው አለች። ነገርኩኮ ለብዙ ዘመን ለብዙ ጊዜ
የኔ በህይወት መኖር ሲጠባበቁ የነበሩ ቤተሰቦች ናቸው። ግን እዚህ ጋር የበለጠባት አንድ ሌላ ክብር አለ። በቃ ኢየሱስን ያያየችው ነበርና ያያየሁት ነበርኮ ኢየሱስ ለምን ቀሰቀሰኝ? አህ ልጁ ነቃለሽ እኮ አላት። ምንም ያን ያክል ትርጉም አልነበረው ምን ይመንቃት የክርስቶስ ፍቅር ይሄን ያክል ጥልቅ ነበር በቤተሰቦቿ ውስጥና ከዛ ነው የነቃው። ተደናገጠች ያው ወደ ስትመለስ ከራዩ ተደናገጠች አቀፈችኝ። ጡት ምናም መጥባት አልችልም ነበር። ምንም ምግብ ምናም መውሰድ አልችልም። በቃ እንዲሁ ነው ያ የበሽታው ነገር በጣም አስቸጋሪ ነበር። ምግብ እንዳልበላ ምንም ነገር እንዳልወስድ የሚያደርግ ነበርና ከዛ በኋላ ግን በሚገርም ሁኔታ ጡት ስትሰጠኝ መጥባት ጀመርኩኝ። ጠብቼ ማላቀልች ሂሊንግ ሆነ ፈውስ ሆነ። እኔ እዚ በቃ ዳንኩ ወደ ህያውነት ተመለስኩኝ። እና ጣላት ግን ባጭሩ ሊያስቀረኝ ፈልጎ ነበር። ግን እግዚአብሔር አላማ ስላለው ገና ወደፊት የሚሰራው ብዙ ነገር ስላለው ይሄንን አመናለሁ እኔና በዚሁ ደግሞ አጋጣሚ ምነግራችሁ ነገር ምንድነው እግዚአብሔር ቤተሰቦች አሁን የኔን የህይወት ታሪክ ባጭሩ በጣም ብዙ ታሪክ አለኝ ባጭሩ ለመግለጥ ሞክሬያለሁኝና በብዙ አይነት ሁኔታ ውስጥ ልታልፉ ትችላላችሁ። በማግኘትም በማጣትም በከፍታም በዝቅታም ይሄ አለመኖር የሚባለው እንኳን ነገር ውስጥም ገብታችሁ ተስፋ ቆርጣችሁ የምትኖሩ ሰዎች ልትኖሩ ትችላላችሁ። እግዚአብሔር በየትኛው አይነት ሁኔታ ውስጥ ብናልፍ በእኛ የጀመረውን ነገር ወይም ሊሰራ ያሰበውን ነገር እግዚአብሔር የሚቀጥል የሚሰራ አምላክ እንደሆነ ተረድቻለሁ። ከዛም ባሻገር ደግሞ የክርስቶስ ኢየሱስ የደሙ ጉልበት የደሙ ኃይል ምን ያክል ፓወርፉል እንደሆነ ምን ያክል ኃያል እንደሆነ በእውነት ነመላችሁ እንደሰማችሁኝ የሞትኩትን እኔ የክርስቶስ ኢየሱስ የደሙ ጉልበት ቀስቀሶኛል። እና በየትኛውም አይነት ሁኔታ ውስጥ ልታልፉ ትችላላችሁ። በከፍታም ሊሆን ይችላል በዝቅታም ሊሆን ይችላል ተስፋ በሚያስቆርጥ ነገር ውስጥም ሊሆን ይችላል። ነገር ግን እግዚአብሔር በእናንተ የጀመረውን ነገር ሊፈጽም የታመነ አምላክ ነው። ልክ እግዚአብሔር ቃል እንደሚናገረው ተስፋን የሰጠ የታመነ ነው ይላልና ዛሬ ልነግራችሁ የምፈልገው ነገር ይህ ነው። እግዚአብሔርን ጠብቁት፣ እግዚአብሔርን ታመኑት። እግዚአብሔር ለሞተው ነገር ህይወትን መስጠት የሚችል ተስፋ የተቆረጠበትን ነገር ማስቀጠል የሚችል ታላቅ አምላክ ነው። ስለዚህ በዚህ ንግግር ላበረታታችሁ ፈልጋለሁኝ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ሻሎም። ሰላም ቅዱሳን የተወደዳችሁ የቲአይሲ ፋሚሊ እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር አምላክ የሰጠንን ትልቅ ራእይ ወደ መፈጸም የምናመጣበት ተቋማዊ ቁመናልና ሲዘውና በትልቅ መሰረት ላይ ልንገነባው ስራ ጀምረን የቲአይሲ ፕሮጀክትን በዘርፈ ብዙ ፕላኖች እቅድና ራእዮች ወደ መፈጸም እንዲሄድ ስራ ጀምረናል። በዚህ ውስጥ ለታግዙ ለምትፈልጉ አብራችሁ ልትቆሙ ለምትፈልጉ መልካም ልብ መልካም የሆነ ምኞት ለትውልዳችሁ ያላችሁና በአገልግሎታችን የምትወዱን የምታከብሩን እጅግ በብዙ ደግሞ የተጠቀማችሁ ቅዱሳን እጅግ በጣም ቀላል የሆነ ስጦታዎችን በመስጠት አብራችሁን ከኛ ጋር መሆን የምትችሉበት የቴሌብር ሲስተም የፈንድሬዚንግ ሲስተም ክሬት ተደርጓል። ያ የፈንድሬዚንግ ሲስተም በቴሌብር ውስጥ ሰዎች ከሶስት ብር ጀምረው በአምስት ብር፣ አስር ብር፣ መቶ ብር በመለገስ እስከ 2000 ብር ድረስ በሚደርስ ልግስና ወርሃዊ ልግስና በመለገስ አብረው የእግዚአብሔርን መንግስት ስራ መስራት እንዲችሉ በጣም የተመቻቸ ፕላትፎርም ነው። ስለዚህ ይሄ የቴሌብር የፈንድሬዚንግ ሲስተም በቀጥታ ቴሌብራችሁን ስትከፍቱት መጨረሻ ላይ የምታገኙት ስክሮል አድርጋችሁ ወደ ላይ ስታነሱት መጨረሻ ላይ የምታገኙት ተጨማሪ ወይም ሞር የሚል ታገኛላችሁ። ያንን ስትጫኑት ደግሞ እና ወደ ላይ ስክሮል ስታደርጉት የምታገኙት በእንግሊዝኛ ፈንድሬዚንግ በአማርኛ ደግሞ በጎ አድራጎት የሚል ታገኛላችሁ። ያንን ስትጫኑት ብዙ የበጎ አድራጎት ስራ የሚሰሩ እንደኛ ለአረጋውያን፣ ለተለያየ አይነት ህጻናት ማሳደጊያ፣ ለተለያየ አይነት የፈንድሬዚንግ ሲስተም
ይሄንን ፕላትፎርም የሚጠቀሙ ተቋማቶችን ዝርዝር ታገኛላችሁ። ከዛ መሃል ተሐድሶ ኢንተርናሽናል ቸርች ወይም በአማርኛ ተሐድሶ ዓለም አቀፍ ቤተክርስቲያን የሚለውን ታገኛላችሁ። እሱን ተጭናችሁ ከ3 ብር ጀምሮ እስከ 2000 ብር ድረስ ሰብስክራይብ በማድረግ የቀን የሳምንት የወር ልግስና በማድረግ አብራችሁን ወይም በአንድ ጊዜ ደግሞ የሚል ከላይ በኩል አለና በአንድ ጊዜ ደግሞ የደስታችሁ ስጦታ ልግስና በማድረግ ቢያንስ አንዲት ኩንታል የምትሆን ሲሚንቶ አሸዋ ወይም ብሎኬት መስራት የምንችልበት መግዛት የምንችልበትን ልግስና በማድረግ አብራችሁን ይህን ታላቅ ተቋም እንገባ። እግዚአብሔር አምላክ ይባርካችሁ ጸጋ ይብዛላችሁ። ሻሎም። ሰላም ሰላም። የእግዚአብሔር ጸጋና ባርኮት ይብዛላችሁ። የተወደዳችሁ የቲአይሲ ፋሚሊ በተለያየ ዓለም ላይ ሆናችሁ አገልግሎታችንን የምትካፈሉ አብሮ ሰራተኞች ከኛ ጋር የእግዚአብሔርን ጸጋ አብራችሁ የምታገለግሉ ቅዱሳን በአጠቃላይ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን ይላል። ዛሬ እኔ ወንድማችሁ ፓስተር ካሳሁን ከታድሶ ዓለም አቀፍ ቤተክርስቲያን አንድ ትልቅ ምስራች ይዤላችሁ ደናንተ ጋር መጥቻለሁ። ይህም የምስራች እግዚአብሔር አምላካችን የሰጠንን ታላቅ ራእይ ወደ መታየት ወደ መጨበጥ የምናመጣበትና በብዙ መለቀቅ ለብዙዎች ለብዙ ሚሊዮኖች በረከት ወደ ምንሆንበት ትልቅ ተቋማዊ ቁመና ልናሳድገው የመሰረት ድንጋይ። በዚህ አጋጣሚ አብራችሁን ለነበራችሁ ከኛ ጋራ የእግዚአብሔርን ደስታ ለተደሰታችሁ ሁሉ ከልብ የሆነ ምስጋናዬን አቀርባለሁ። እግዚአብሔር የሰጠንን ይህንን ታላቅ ራእይ የእግዚአብሔር መንግስት አገልጋዮች መሪዎች ቢዝነስማን የቢዝነስ ዊመንስ የተለያዩ አይነት ደግሞ ፕሮፌሽናልስ የሚፈልቁበት ይህ ታላቅ ማዕከል ሊገነባ የመሰረት ድንጋይ አኖረን ቀጣዩን እርምጃ ለመራመድ ነው ሀብልን ስንጀምር በዚህ ውስጥ አረጋውያንን ለመጦር ወላጅ አልባ ህጻናቶችን ለማገዝና ለማሳደግ እንዲሁም ዘርፈ ብዙ የአመራር ክህሎት ማሰልጠኛ ማዕከልን ጭምር ያካተተ ስራ ለመስራት سنነሳ እግዚአብሔርን ታምነን ቅዱሳንን ደግሞ በዚህ ስራ ውስጥ አስተባብረን ሁሉን አስጀምሮ ሁሉን በሚያስፈጽም በአምላክ ላይ ታምነን ነው። ስለዚህ እናንተም በተለያየ ዓለም ላይ ያላችሁ ወገኖች ከኛ ጋራ አብራችሁን ስክሪኑላ በመታገኙት አድራሻ ከእኛ ጋር አብራችሁ እግዚአብሔርን መንግስት ስራ እንድትሰሩ ያክብሮት ጥሬን አቀርብላችኋለሁ። እግዚአብሔር አምላክ በመድር ላይ ብርሃንና ጨው እንድንሆን ለትውልድ የሚተላለፍን ስራ እንድንሰራ ከጠራን እኛም ደግሞ አብረን በዚህ ስራ ውስጥ በሙላት ተሳትፈን ያለንን ሁሉ ኢንቨስት በማድረግ ቀጣዩ ትውልድ ተንከራታች ቦታ አልባ መሰረት አልባ እንዳይሆን ዛሬ አብረን ተረባርበን ትልቁን እግዚአብሔርን መንግስት ስራ በአንድነት እንድንሰራ ያክብሮት ጥሬን የፍቅር ጥሬን በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ወደናንተ ጋር አቀርባለሁ። ስለምታደርጉት ነገር ሁሉ አስቀድሜ አመሰግናለሁ። እግዚአብሔር ዘመናችሁን ቤታችሁን ኑሯችሁን ስራችሁን ሁሉ ይባርክ ጸጋ ይብዛላችሁ። ላሞርኪዮኒና አይቢገቲ ዋሳ